እስከ ዛሬ ድረስ እኔ ይሄ ሰውዬ ወንድ ነበር ይመስለኝ። ሙሉ ኢትዮጵያ ማጥዋት የሚችል ጡት ነው ያለኝ። ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናሌ ቤተሰቦች፣ በዛሬ ቪዲዮ እናንተ ዝራፈታ ያረጋሉ በያስብኳቸው አሪፍ አሪፍ ቪዲዮዎችን ከዚህም ከዛም መራርጬ ይዤላችሁ መጥቻለሁ። ከዛ ፍት ግን ሁላችንም ቪዲዮ ላይክ በማድረግ ጀምር። ለእናንተ ያንድ ሰከንድ ስራ ብትሆንም ለኔ ግን ለደቂቃዎች የለፈውበትን ቪዲዮ እንዲያምር ያደርግልኛል። ስለዚህ ሁላችንም ሳንሰስት ቪዲዮ ላይክ በማድረግ ጀምር። አሁን ቀጥታ ወደ ቪዲዮ። ይቺ በምስሉ ላይ የምትመለከቷት ኢትዮጵያዊት ሮቦት በስንት ጭቅጭቅ መንቀሳቀስ ጀምራለች። እሺ ይሄ ሰው ስቶሪ ግን ሮቦት ነው የምትመስዩ፣ አፍሽ ብቻ የሚንቀሳቀሰው ብሏል። ሰካካም ወደ እንዲህ ነው የማወራው እና ምንም ነገር እንዳትሉ። ይህ በምስሉ ላይ የምትመለከቱት የኮምፒውተር ሳይንስ ተማሪ በአዲስ መልኩ ቫይረስ መጫን ጀምሯል። አንቲ ቫይረስ እየጫንን ነው። አሜን በል። እሺ ጋር ሌላ ሻ ጀመሪ አፍሩ እንዳይሰራ ለመንሱር ጀማል ሙዚቃ ተዘፈነለት። ሰው አንድ ሀገር ለመሄድ ውጣ ውረድ ያያል፣ ጀለሳ ባሳፍሶ የሱ ግን ይለያል። ጣሊያን፣ ኖርዌ፣ ዩጋንዳ ምናምን ጭራሽ ዞረ ዞረ መሽመች እየሰራ ይሄን አታፈራ ዲግሪ ማስትሬት ሁሉም እያላቸው የሚሰሩት አተው እየቸገራቸው ያንተን ኑሮ አይተው ለምን ይማራቸው ያንተን ሰባ ሱፎች መኪና ሰዓቶች ወርቅ ቀለበቶች ብናይም ባናይም በኑሮአችን ላይ የሚቀንስ እንጂ የሚጨምር የለም። ከመኪና ወርደ በዛች ሄሊኮፕተር ብትሄድም ባትሄድም አረ ምንም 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 አይከፋንም። አልቅምም አልጠጣም አላጨስም ብለክ 10 ሚሊዮን ብር በአመት ካተረፍክ አንበላም አንጠጣም አንኖርም ብለን ቆጥበን ቆጥበን እስካሁን ቤት የለን። ይኸው በቤት ኪራይ እንሰቃያለን። አልተገናኘንም። እነዚህ ልጆች ሰይፉንና ካስማሰን በሚገርም አገላለጥ ገልጿቸዋል። ያገኘውን ሁሉ እያጠለጠለ ሲፈልግ ቄስ ሲሆን ሲፈልግ አርበኛ ዩቲዩብ ሳይከፍት አንድ ቀን ማይተኛ በምላሱ ቢኖር የምላስ ጡረተኛ ዮኒ ቀፊደልን በጣም ይወዳታል። ማለዳ ተነስቶ መሀል አስፋልት ላይ ሙዚክ ቪዲዮ ሰርቷል። ቀና ልብ እያለ አገር እያመሰ በጠራራ ፀሐይ ጋቢ ከለበሰ ይህን ሰው ማን አሉት? ምርጥ ቅምቀማ ቤት፣ ምርጥ ቅምቀማ ቤት ማለት ነው። ጨብሺ ብቻ አለበት፣ ጨብሺ ብቻ አለበት። ሰይፍ ይዞ ገብቶ መግባቱ ሳያንሰው አስተናጋጅ ጠርቶ ምን ልታዘዝ ሲለው ፋንታ አምጣልኝ ካለ ይህ የሰው መላጣ ስሙ ማን ተባለ? ይህንን ኢትዮጵያዊ ማይክል ጃክሰን ተመልከቱትማ። እነዚህ ሰዎች በ2002 የነበረውን የኑሮ ውድነት ያቋም ሁኔታና አሁን ያለውን ያቋም ሁኔታ በሚገርም አገላለጥ ገልጸውልናል። በ2002 የነበረው የኑሮ ውድነት ያቋም ሁኔታ በ2014 ደግሞ ያለው የኑሮ ውድነት ያቋም ሁኔታ ምሯል ነው ብላችሁ። ይቺ ሴትዮ አዲስ አበባን ብቻ ሳይሆን ሙሉ ኢትዮጵያንም ማጥባት ይችላል እያለች ነው። ሙሉ አዲስ አበባን ያጠባል። አዲስ አበባን ብቻ ሙሉ ኢትዮጵያ ማጥባት የሚችል ጡት ነው ያለኝ። አይ ነው ወደዋለሁ። እቺ ልጅ ምን አርጊ ነው የምትሏት? ኢትዮጵያውያን ምን አርጊ ነው የምትሏት? ለምንድን ነው ኮመንት ሴክሽን ላይ ገብታችሁ የምትሰድቧት? መቼስ የከብት እርባታ በገጠር ሀገሩ በክፍለ ሀገሩ ነው ያለው፣ አዲስ አበባ ውስጥ የለም።
እቺ ልጅ በዘመናዊ መልክ ይህን ነገር ይዛ መምጣቷ ምንድነው ችግሩ? ለምንድነው ምሰድቧት? እቺ ልጅ እኮ ያለኝን ሀብት ኢትዮጵያ ትጠቀምባት ነው እያለች ያለችው። መቼስ የማማና የሾላ ወተት መቅጠን ሳያሳስባቸው የቀረ አይመስለኝም። እሱን ችግር ልፍታ ብላ በመጣች የምን ስድብ ነው? አንዳንድ ኢትዮጵያውያን የሚፈጥርን ሰው ክሪኤቲቪቲ ያለውን ሰው የማታበረታቱት ነገር ያናደኛል። እህቴ በርቺ፣ በዚሁ ቀጥ። ይችን ምርጥ ሞቲቬሽናል ስፒከር ተመልክተዋትማ። ፈተና ደርሷል፣ እኔ ግን ማንበብ አልቻልኩም፣ እኔ ግን መጻፌ መክፈት አልቻልኩም ትያለሽ ትላለ። አባቴ የተማረው የደረሰ መጽሐፉን ዝጋው፣ ፒሲህን ክፈት፣ ቲቪውን ይሸጣችሁታል ክፈት ፒሲህን። ከዛ በኋላ በቃ አባቴ ይህን ፊልም ስልክሽን ክፈት፣ ቲክቶክሽን ፈታ በይ። አበሻ ምን ይላል? አንገት የተሰራ ዞሮ ለማየት ነው። ግባ ፈተና ላይ ዞር ዞር ብለ ይህን መልስ ሙላው። ፊልም ስታይ ካሮትን ብላ፣ ፊልም ስታይ ካሮትሽን ቢ፣ አይንሽን አጥሪ። ባቴ ፈታ በሉ አትጨና። ስለ ሞቲቬሽናል ስፒከር ካነሳን አይቀር ይህን ልጅ ተመልከቱ እስኪ። የምለው የሆነኝ ቅልስልስ ያለ ሞቲቬሽን ስፒከር ይመጣና፣ ወዳጅ በህይወት ደስተኛ መሆን ትፈልጋለህ? ከሰዎች ምንም ነገር አትጠብቅ ይላል። እውነትህን ነው? አንተ ይህንን ቪዲዮ ከሰራ በኋላ ከእኔ ላይክ እየጠበቅካ እንዴ? ቀልደኛ። እነዚህ ልጆች ጂጂን በሚመጥን አገላለጽ ገልጸዋታል። በነገራችን ላይ ጂጂ ክያ፣ እኔ አንቺን መናገር ፈልጌ አይደለም፣ ግን ፊትሽ ላይ ያለውን ዱቄት ብናራግፈው ጉለሌንም ኮልፌንም የሚመግብ ሸገር ዳቦ ይወጣል። ይህ በምስሉ ላይ የምትመለከቱት ሰው ዲጄ ሊ ወንድ ናት ካላየሁ አላምንም እያለ ነው። እስከ ዛሬ ድረስ እኔ ይሄ ሰውዬ ወንድ ነበር ይመስለኝ። ይሄ ሰውዬ ይኸው መድኃኒዓለምን እየቀለድኩ እንዳይመስሏችሁ፣ ዛሬ ነው ጓደኞቼ ሴት መሆኗን የነገሩኝ። እኔ አላቅም፣ ወፍ ምንም የማውቀው ጉዳይ የለም። እኔ ባይ አሁን ራሱ አላመንኩም፣ ባየው ራሱ አላምንም በሉልኝ። ኦቶሬ ገጀራውን እንዴ! ኧረ መድኃኒዓለም! እነዚህ ልጆች የዘንድሮ ሚሊሻዎችን በሚገርም አገላለጽ ገልጸዋቸዋል። ምን እንዳለ ቲክቶክ እኮ ጸጋ ደርከተከተ ካረክ ነይ ምን አለ ስለ ሚሊሻ ቢያወሩ እኮ እኛ ነን ሰው እየቀጠቀጠን መስዋዕት እየከፈልን ያለ ነው አይደል? ና ና ወደ ተባረ ና ና እያልኳን ልቀጥ ና ውሻ አምን እሺ ማን ምን እሺ ስማችን ነው የሚጠራው እንዴ? ምን ይሄራ ሚሊሻ ተንበርከክ ተንበርከክ አሁን ተንበርከክ ና አባን ስለ ና አባን ተንበርከክ ኢትዮጵያ ነው መጣው። ይሄ ዝም በል ዝም በል። ኬት ነው መጣው? ኬት ነው ከመስጊድ አጥዋሽ ማርያም ማርያም ውሽታ። አንተ ደግሞ ቶ ከመስጊድ ነው መጣው? ማርያምን አለ በቃ ሄድ ሂዳል ተጀዝባ። ማርያምን እኮ ከመስጊድ ነው ያለው። ማርያምን ከመስጊድ? አንተ ከመስጊድ ነው መጣው? አዎ ማርያምን በእነዚህ ልጆች መካከል ሳያስቡት በድንገት ምን እንደተፈጠረ ተመልከቱማ። ኢቫን እንደ በቀደሙ ትቀበኛለሽ ማለት ነው? እንደ በቀደሙ ተቀበኝ። ባልሽ ይወደኛል ለእኔም ወደዋለሁ። ባልሽ ይወደኛል እኔም ወደዋለሁ። ባልሽ ይወደኛል እኔም ወደዋለሁ። እኔን ለማግኘት ነው አንቺን የጠበሰው። እነዚህ ልጆች ከኋላቸው የነበሩ ሰዎችን እንዴት እንዳጃጀሏቸው ተመልክቷቸውማ። እነዚህ የአማኑኤል ሆስፒታል ታካሚዎችን ተመልክቷቸውማ። ማጅራቴ ላይ ነው የታረዱት። ማጅራቴን ሲመቱኝ ሰደፉ ተሰበረ። ሰደፉ ተሰበረ። ሰደፉ ሲሰበርበት እንደገና በመጥረቢያ ዛቢያ መታኝ። ሞትኩበት። ስሙት። እኔ በበኩል ያዘው ሰው እንደገና ሀአ ብዬ ብድግ አልኩ። ነፍሴን ዘርቼ ብድግ ስል እንድትሰፋ ሆነ። ተቀደድ እንጂ
ተቡ ተረቀ እንጂ በገዛ ቆንጨራይ በጎራዴ ነው ማረክ ቲሸርት ወዳለው ነፍሴ ነው ኮፊ እንሰብሰብ ያልሽኝ ልሰጭኝ መሰለ ወድ የዩቲዩብ ቻናል ላይ ቤተሰቦች የዛሬ ቪዲዮአችን ይሄን ይመስል ነበር። ቪዲዮ ዘናፈታ እንደረጋችሁ ተስፋ አደርጋለሁ። በቀጣይ ባሪ ቪዲዮስ ከመንገናኝ መልካም ጊዜ ሆናችሁ ክብር ለዳሃዎች።